ሰላም ጤና ይስጥልኝ ቤተሰቦቼ፣ በመላው ዓለም የምትገኙ እንኳን ወደ ቻናሌ በሰላም መጣችሁ። ለፊት በጣም ተስማሚና የሞተን ቆዳ የሚያነሳ ልዩ የሆነ ውህድ ነው። እስከ መጨረሻው ተጠቀሙበት፣ እዩት፣ ትጠቀማላችሁ። ዛሬ ከመጣችሁ ላይክ፣ ኮመንት፣ ሼር አድርጉ። አመሰግናለሁ። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? በመላው ዓለም የምትገኙ እኔ በጣም ሰላም ነኝ። እንኳን ወደ የግል የዩቲዩብ ቻናል በሰላም መጣችሁ። ዛሬ እንግዲህ ቲክቶክ ላይ የሰራሁት ቪዲዮ በጣም ብዙ ሰው የወደደው በጣም ብዙ ላይክ እና እይታ ወደ 180 ምናምን እይታ ወደ 180 ሺ እይታ እና ወደ 2000 ምናምን ላይክ ኮመንት በጣም ተሰጥቶታል። ይገላል ማለት የሞተን ያስነሳል ብዬ ብዙዎቹ የሞተ ያው እንግዲህ ቆዳን ያልኩት ሌላ ነገር መስሏቸው ወደ 50 ምናምን ኮመንት ተሰጥቶበታል እና በጣም የሚያስቅ የሚገራርም ኮመንት ተሰጥቶበታል። እኔንም አዝናንቶኛል እና ዛሬ ግን ያው ረዘም ስለሚል ስራው ላሳያችሁ ብዬ ነው። እንግዲህ ፊቴ ላይ ምንም ነገር የለበትም በራሴ እንትን ነው የሰራሁት። ግን የሰራችልኝ ጓደኛዬ ናት እና ጓደኛዬ ናት መጀመሪያ የሰራችው። በጣም ይስማማል፣ አሪፍ ነው፣ ሞክሪው ጓደኛዬ፣ ፊትሽ ውብ ያማረ እንዲሆን እንዲያምርብሽ ስለምፈልግ ብላ ማርሴላ ሽመልስ ትባላለች። ቲክቶክ ላይ ተከተሏት። ከዚህ ቀደም ቪዲዮቿን አስተዋውቄ ነበር። አሁንም እዚህም ያላችሁ ቤተሰቦች በቅርቡ ወደ ዩቲዩብ ቻናል ትመጣለች። አሁን ደግሞ ቲክቶክ አላት። ቲክቶክ ላይ አሪፍ አሪፍ ነገሮችን ትሰራለች። እዚሁን ያለሁበት ሀገር ነው ያለችው፣ አንድ ሰፈር ነን። እሷ ሰርታ ጥሩ ምግቦችን እና ጥሩ ውህዶችን ስትሰራ መጀመሪያ የምታውቅም ሰው ለእኔ ነው። አመሰግናለሁ፣ በዚህ አጋጣሚ አመስግኑልኝ። ስለዚህ እሷ ሰርተዋለች። እሷ የሰራችው ግብዓት እቤት ስላለኝ እኔ ደግሞ ስለተስማማኝ ለፊቴ ለእጄ ምርጥ ቦዲ ስክራፕ ነው። ለፈለጋችሁት ነገር መጠቀም ትችላላችሁ። የቡናም ሰርታልኝ ነበር። ይሄ ከርኔ አካባቢ፣ ጭኔ አካባቢ የተለያዩ ቦታ እየጠቆረውን እሱን በሳምንት እየተጠቀምኩት በጣም አሪፍ ውህድ ነው። እሱንም ተጠቅሜያለሁ፣ ሰርታልኝ። ለፊቴ ደግሞ አሁን እንደገና በአሪፍ ነገሮች ቤት ውስጥ በሚገኙ ግብዓቶች ሰርታ እስኪ ለእናንተ ላሳያችሁት። ከወደዳችሁ ትሰርታላችሁ፣ ካልወደዳችሁ ደግሞ ትማሩበታላችሁ ብዬ እኔ ከእናንተ በላይ ሆኜ አይደለም የማሳያችሁ። ነገር ግን ሰው የተጠቀመበትን ብንጠቀም ጥሩ ጥሩ ነገሮችን ልምድ ብንለዋወጥ አሪፍ ነው ብዬ ስላሰብኩ ነው ዛሬ ይዤላችሁ የመጣሁት። ከቤት ውስጥ የሚገኝ ሁላችንም ቤት ያለ ግማሹ እንኳን ቢኖራችሁ የምትጠቀሙበት ነገር ነው። በጣም አሪፍ ውህድ ነው። የሞተን ያነሳል ያልኩት ቆዳ የሞተ ሰውነታችን ላይ ሽፍታ ምናምን አሉ እነሱ የሞቱትን ዳይድ ስኪን የሚባለውን እሱን ያነሳል። ስክራፕ ስታደርጉት ይለሰልሳል እጃችሁ በዲቶል በክሎሮክስ በምናምን ሽክር ያለ እቃ ስታጡ የምንጠቀመው ኬሚካሎች ቀን በቀን አሉ ታውቃላችሁ፣ ማዳም ቤት ያለ ልጆች እና ለእሱ በጣም አሪፍ ነው እና ለእሱ አሪፍ ስለሆነ እጃችሁ ማታ ማታ ስክራፕ ብታደረጉ ፊታችሁን ደግሞ በሳምንት አንዴ ጓንት የለበስኩት ያው እንዳይበላሽ ነው። ብዙ ጊዜ ስለምጠቀምበት ሁሌም አልጠቀምም። ያው ሰውነታችን ቆዳችን ስስ እንዳይሆን ሁሌ መጠቀም የለብንም። ለእጃችን ግን ጥሩ ነው። ስለዚህ እንትን አለ፣ ኦትስ አለ፣ ይሄኛው ኦትስ አለ። ይሄ ነጮ ነው የምታዩት፣ እሱ ነው። ግሪንቲ አለ፣ ግሪንቲ ይኸው፣ እሱም ምንም እንትኑ ነው፣ ኦርጋኒኩ ነው። ዘይት ዘይቶን አለ፣ የዘይት ዘይቶንም ይኸው አለኝ። ቡና አለ፣ ቡና ማረግበት አለው። እሷ የተጠቀመችው ሜንት ወተር ነው። እኔ ግን ሜንት ወተሩ ስለሌለኛ ቤት ሜንት ፒውር ኦሪጂናሉ ማለት ነው አለ። ማር ደግሞ ይሄኛውን ኦሪጂናሉን ያመጣሁት ማር፣ የፈለጋችሁትን መጠቀም ትችላላችሁ። ስኳር አምጥቻለሁ፣ ስኳር ይኸው። እንዲሁም ደግሞ የእንትን ዘይት ማለት ነው ኮኮናንት ኦይል፣ ኮኮናንት ኦይል፣ የኮኮናንት ዘይት፣ እነኝን አምጥቻለሁ። እነኝን ውህዶች እንግዲህ ሁላችንም ቤት ካሉ ያለንን ግብዓት ብንጠቀም ምንም ኬሚካል የለውም፣ ምንም ነገር አይጎዳችሁም። ከእህልም ከዘይትም ከሁሉም ነገር የተሰራ ነው። በጣም ይጠቅማችኋል፣ እንደሚጠቅማችሁ ተስፋ አደርጋለሁ። ብትጠቀሙበት፣ ራሳችሁን ብትንከባከቡ ባላችሁ ሰዓት ውብና ቆንጆ ትሆናላችሁ እና የሞተ ቆዳ ያስነሳል ያልኩት እህቶቼ፣ በሌላ ያያችሁና የተሳሳቃችሁ እና ደሳስ ሚል ኮመንት የሰጣችሁ እህቶቼ ዛሬ መልሼላችኋለሁ። የሞተ ያስነሳል ያልኩት የሞተን ቆዳን ነው እንጂ የሞተን የማስነሳት ስልጣን የለኝም እና እሱን ማስነሳት አልችልም። የሞተ ቆዳን ያስነሳል ለማለት ነው። ቲክቶክ ላይ የምትሰሩት አንዳንዴ ሀሳባችሁን ሳትገልጹ ደቂቃው ስለሚያልቅባችሁ ቶሎ ብላችሁ ነው የምትጨርሱት፣ ሀሳባችሁን ዝግ አድርጋችሁ ማለት ነው። እኔም ዝግ አድርጌ ነው የጨረስኩት የሞተን ያስነሳል ያልኩት።
ቆዳ እንጂ ሌላ ነገር አይደለም። በሌላ ላይ ያያችሁ ሰዎች ይቅርታ፣ እናንተ ባሰባችሁበት መንገድ አይደለም የሰራሁትኝ እና እንደምትወዱት ተስፋ አደርጋለሁ። እንግዲህ ጓደኛዬ ነው፣ በዚህ አጋጣሚ አመስግኑልኝ ኮመንት ላይ። ሁለተኛ ነገር ደግሞ እናንተም ተጠቅማችሁ ለውጡን ታያላችሁ። ዛሬ እንግዲህ ለመጀመሪያ ጊዜ የፊት ውህድ ስሰራ፣ ከዚህ በፊት የጥርስ ሰርቼ ጥርሴ በጣም አምሮበታል። እሱን እስካሁን እጠቀመዋለሁ። ያላያችሁ ልጆች ገብታችሁ ይኸው አረንጓዴ ሻዩ ይኸው እዚህ ጋር ነው ያለው። ይኸው አረንጓዴ ሻይ አረንጓዴ ሻያችን ይኸው ይሄን ይመስላል። እዚህ ጋር ደግሞ ፒውር ሜንት ይሄ አለ። እሷ ሜንት ውሃውን የተጠቀመችው፣ እኔ ግን ስለሌለ ሰርታሽ አሳይን እባክሽን፣ ንገሪን እባክሽን ንገሪን። ወደ 300 ምናምን ኮመንት አለው ቲክቶክ ላይ። ላይክ ግን ወደ 2000 ምናምን 3000 ሊደርስ ነው መሰለኝ አለው። ስለዚህ በጣም እያሳየሽ እየሰራሽ አሳይኝ ያላችሁ ልጆች ስላላችሁ ምናልባት ቲክቶክ ላይ አጭር ቪዲዮ ሰራላችኋለሁ። ከዛ ወደዚህ መታችሁ ስታዩት ይኸው ሜንት ውሃውን የተጠቀመችው። ብራውን ሹገርም ሆነ ነጭ ሹገር ያላችሁን ስኳር ተጠቀሙበት። እኔ ይኸው ሁለቱን ስኳር አረኩበት። ነጭ ስኳር አላመጣሁኝም፣ ብንጠቀም አሪፍ ነው። ኦትሱ ይኸው እንትኑ ማለት ነው ይሄ ኩከር ነው ታውቁታላችሁ። ኦት ሲሆን ይሄንን እንድንገርስ ይሄን አሪፍ ነው፣ ምንም አይጎዳችሁም። ይሄው ይሄን አረኩኝ። የወይራ ዘይት አረኩበት፣ ኦሊቭ ኦይል። ማር ላርግበት፣ ማር እናደርግበታለን። ማሩ ይሄ ፒውር ነው። እንዲህ ታሽጎ አንዳንድ መንኪያ ይሸጣል። ለማውጣት እንግዲህ በጣም ጉልበት ይፈልጋል። አያችሁት? በጣም አሪፍ ነው ይሄም። እና ብታዩ ሰውን ቆዳ እንዴት እንደሚያለሰልስ ጓደኛዬ፣ በዚህ አጋጣሚ እጅሽ ይባረክ። ማርሲ ግላስ ገበታችሁ ደግሞ ፎሎም አድርጓት ቲክቶክ ላይ። አሁን በዩቲዩብም ትመጣለች ጥሩ ጥሩ ነገሮችን ስለምትሰራ ዩቲዩብ ከፈች እያላት ነው። ዩቲዩብ መታ ትቀላቀላለች ማለት ነው። ሌሎቻችሁም ለመክፈት ያሰባችሁ ሀሳብ ያላችሁ ሰዎች ሀሳባችሁን ስሩበት። ስልክ አላችሁ ተጠቀሙ። መልካም ነገርን ሼር አድርጉ። ቡና በጣም አሪፍ ነው። ቡና እንጠቀማለንም እንጠጣለንም። ከዛ የወይራ ዘይት ይሄ ለፀጉሬ የገዛሁት ነው። ከዚህ ቀደም ማንኪያ ስለሌለኝ በዚህ በሚዶ ልጠቀም። በጣም አሪፍ ነው ይሄ ኮኮናንት ኦይል። ሁላችሁም ቢኖራችሁ አሪፍ ነው። ለፀጉራችሁ በጣም ይስማማል። ለፀጉራችሁን ብትጠቀሙ ለሰውነታችሁም ለቆዳችሁም በጣም አሪፍ ነው ኮኮናት እና ለፊታችሁችን በሳምንት አንዴ በአራት ቀን ከፈለጋችሁም እንደ ፊታችሁ እየተጠቀማችሁ ለፀጉራችሁም እንደዛው። በሚዶ የተጠቀምኩት እንትን ስለምለው ነው፣ ምንድነው ስሙ፣ ለፀጉሬ ስለምጠቀም ነው። ለፀጉሬ ነው የገዛሁት። ስለዚህ እንደዚህ ውህዳችንን ከሰራን በኋላ እንደዚህ አድርገን እንቀይጣለን እና በጣም አሪፍ ነው። ብታዩ እንትን ካለ በኋላ ራሱ የሆነ በቃ ጥብቅ ምናምን ይላል። በጣም ነው ደስ የሚለው፣ ይስማማችኋል። ከተጠቀማችሁት በኋላ እንደምትወዱት ተስፋ አደርጋለሁ። ሁሌም ነው ስሩኝ ስሩኝ የሚለው ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። ያው ሰርተሽ አሳይነ እየሰራሽ ማየት እንፈልጋለን ብላችሁ አስተያየት ለሰጣችሁ ልጆች ይሄው ዛሬ እንግዲህ ባላችሁ መሰረት ሰርቼ እንደዚህ እቃ ክዳን ባለው ቁጭ አረገዋለሁ። ስፈልግ እጠቀማለሁ ማለት ነው። ይህንን ይመስላል ከተሰራ በኋላ። ይሄ ጥቁር አዝሙድ ነው ብላችሁ ያላችሁ ልጆች አላችሁ፣ ግን ሻይ ነው፣ ግሪን ቲ ነው። እሱን ነው ያያችሁት እዛ ቲክቶክ ላይ። እና ይሄንን ይመስላል እንደዚህ ስርት አርጋችሁ ቁጭ አርጋችሁ
የምትጠቀሙበት ቦታ አስቀምጣችሁ የሆነ ቦታ በየሳምንቱ እጃችሁን ደግሞ በየቀኑ ስክራፕ እያደረጋችሁ ጤንነታችሁን ጠብቁ። ላለው ለነበረን ቆይታ በጣም አመሰግናለሁ። በቀጣይ ቪዲዮ ደግሞ ቲማቲም የተከልኩት ቲማቲም አለ። ኢትዮጵያ ለረፍት ሄድኩ ጊዜ አንዷን ቲማቲም በ6 ብር እየገዛው ከተወለድኩበት አካባቢ የሆነች ወጣ ያለች መንደር ውስጥ ተክያለው እና አንድ ቀርጥ በስንት ብር ጨረሰ መሬቱ፣ ስንት ብር ዘር በቃኝ የሚለውን በቀጣይ ቪዲዮ ይዤላችሁ ቀርባለሁ። እስከዛው ግን ሰብስክራይብ አድርጉ፣ የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እንዲደርሳችሁ አብረን ለነበርን ቤተሰቦች ይህንን ቪዲዮ እያያችሁ ላላችሁ በጣም ነው የማመሰግነው። በያላችሁበት ሰላማችሁ ይብዛ፣ በጣም ነው የምወዳችሁ። ቲክቶክ ላይ ደግሞ በፊት የግሌ ነበር በግሌ ነበረ ስሜ፣ አሁን ደግሞ የግሌ ገበሬዋ በሚል ስሜን ቀይሬዋለሁ እና እዛም ላይ ገብታችሁ ተከተሉኝ። እንግዲህ እዛም ላይ አሁን ክረምት ገብቷል፣ አትክልት ልሰራ ስትሆነ ከኔ ጋር አትክልት መስራት ላሰባችሁ አብራችሁ የግቢ ውስጥ አትክልት ከመጀመሪያው ጀምሮ ለማየት የምትፈልጉ ሰዎች እዚህ ላይም ሰብስክራይብ አድርጋችሁኝ እዛም ላይም ፎሎ አድርጋችሁ በአዲስ ስራ ደግሞ ሰሞኑን እንመጣለን። ምንድን ነው የምንሰራው? የሆነ ያሰብነው ስራ አለ። እናንተም አብራችሁ እንደምትቀላቀሉት ተስፋ አደርጋለሁ። በአዲስ ነገር እመጣለሁ ያልኳችሁ ምንድን ነው የሚለውን ከትንሽ ጊዜ በኋላ ትጠብቃላችሁ። በዚህ መረጃውን እሰጣችኋለሁ። ቻው፣ ሰላም ሁኑ።